በጣም ያስጠላሃል የሆነ አንዳንዴ ራስን እስከመጥላት ደረጃም ለደርስ ትችላለህ ግን ያው የተፈጠረው ጉዳይ ነውና ያንን ነገር አምኜ ተቀበልኩት ከ9 ወር ድረስ ከጓደኞቼ ጋር አልተገናኘንምና ቤቢ ሻወር የሚባለው ላይ ስንገናኝ እናትሽን መሰልሽ እሷን አከልሽ ቆይ ዩኒፎርም ነበረን ስራ ስንሰራ ምንም የሚሆነኝ ታቶ በራሴ ልብስ ነበር የምሰራው ድሮ በጣም የሚሄድባት አስፋልት ያቺ ቅርብ ወይ ነበረች የሰፈራችን አስፋልት አሁን ከ80 ኪሎ ግራም በኋላ ስጀምር በቃ መተንፈስ ያቅተኝ ነበር በሰባት ወር ጊዜ ነው 26 ኪሎ ቀነስኩትኝና በጣም ብዙ አስተያየት አሞሽ ነው ወይ ችግር አለ ወይ ቤት ውስጥ ችግር አለ ምን የሚያሳስብሽ ነገር አለ ምናምን ይሉኛል ግን ዝንጅብል ሎሚ ምናምን በጣም እጠቀም ነበር የብዙዎቻችን ችግር በቃ ቦርጭ አይቀንስልኝ እንጂ ሌላው ቅርጽ ይቀመጥ ምንል ሰዎች አለን ግን ቦርጭ ለብቻ አይቀንስም ቦርጭም አንድ የሰውነታችን አካል ነው ስንቀንስ ከላይ እስከታችን ቀንስና ማስተካከል የምንፈልጋቸውን ቦታዎች በስፖርት ነው የምናስተካክላቸው ሁላችንም መጀመር ስንፈልግ የሆነ ስፖርት መጀመር ዳይት ፕሮግራም መጀመር ይመስለናል ግን አይደለም ያ ሳይሆን መጀመሪያ አይምሮአችን ላይ ነው መስራት ያለብን የተወደዳችሁ የዩሃ ሚዲያ ተከታታዮቻችን እንዴት አላችሁልን? ዛሬ በጣም ደስ የሚያሰኝ ዝግጅት ነው ወደ እናንተ የምናደርሰው። እዚህ ስቱዲዮአችን ድረስ የመጣችሁ እንግዳችን ከዚህ በፊት በጣም በከፍተኛ ክብደት የነበራት ሲሆን በአንድ ጊዜ ወደ 26 ኪሎ ግራም ያክል በመቀነስ በጣም ተአምራዊ ለውጥ ነው ማምጣት የቻለችው። የታምር እንዴት ሊመጣ ቻለ የሚለውን አብረን የምንመለከት ነው የሚሆነው ከዩሃ ሚዲያ ጋር ቆይታችሁ ያማረው ሆን ዘንድ እየጋበዝኩ ጌታቸው በላይ መሰናዶ ነው እናንተ አደርሳለሁ ሙሌ ደግሞ በካሜራው ከኛ ጋር ነው እንግዳችን እንኳን በደና መጣሽ እንኳን በደና ቆያችሁ እስኪ ሙሉ ስምሽን ለተመልካቾቻችን አስተዋውቂያቸው ስሜ ተርሲ ታያለው ይባላል ይሄን ያህል አሁን ደፈርኩበት ላይ በጣም ይሄን ያህል ወፍራም አልነበርኩም ኖርማል የሆነ አቋም ነበረኝ የምመገበው ምግብ የዛን ሰሞን ላይ ኖርማል ጣፋጭ ነገሮችን አበዛ ነበር ላይክ ቾኮሌት ምናምን ስኳር በተለይ በጣም ጠቀም ነበር ሻይ ላይ ምናምን እሱን ወድ ነበር የውፍረት ሁኔታ የመጣው ከትዳር በኋላ ነው አይደል? አዎ ልጅ ከመውለድ በኋላ የመጣ ነው። ያው ውፍረት እኔ ጋር የመጣው በእርግዝና ምክንያት ነው። እርጉዝ ያለሁኝ በጣም መመገባቸው ምግቦች በጣም ብዙ ካሎሪ ነበራቸው እና ደግሞ አንዲት እናት ያው በእርግዝና ምክንያት በተፈጥሮም እስከ 12 ኪሎ ግራም ትጨምራለች እኔ ግን እስከ 25 ኪሎ ግራም የጨመርኩትኝና ከዛ በላይ ነው ኤክሰስ የጨመርኩት በእርግዝና ምክንያት እስከ ወሊድ ባለው ታይም ላይ 25 ኪሎ ግራም ጨመርኩኝ ማለት ነው ከዛ ከወሊድ በኋላ ከ3 ወር በኋላ ለማስተካከል ሞከርኩ ግን ወፍራም ራስሽን ወፍራም ሴት ሆነሽ ስታዩ ምን ተሰማሽ? እንጃ እንደዚህ ሆናል ብዬ አስቤ አላቅም ያው እየለመድከው ይመጣል ከጊዜ በኋላ መልክ እየተቀየረ ፊዚካል እየተቀየረ ይመጣል 55 ኪሎ ነበርኩኝ ከዛ ወደ 80 ኪሎ ነው ባንዴ ተለወጥኩትኝና ራሴን ያው እርግዝና ስለነበረ ቦርጬ ምን እንደሚያክል አላቅምና ከወሊድ በኋላ ራሴን ሳይው ሆዴ በጣም ትልቅ ነበር እግሬ እጄ በጣም ትልቅ ነበርና ድሮ ያልነበረኝን ፊዚካል ነበር ይዤ ወጣሁትኝና ያ ነገር በጣም እናት ስትሆን ደሞ በራሱ የሚመጣ ዲፕሬሽን ስትረስ አለ ክብደቱ ደሞ አንድ ላይ ሲያያዝ የባሰ ዲፕሬሽን ውስጥ ነው የሚከተህና በጣም ያስጠላሃል የሆነ አንዳንዴ ራስን እስከመጥላት ደረጃም ለደርስ ትችላለህ ግን ያው የተፈጠረው ጉዳይ ነውና ያንን ነገር አምኜ ተቀበልኩት ግን ጓደኞችሽ ወይ ደሞ የሚያቆሽ ሰዎች ምን አሉሽ ምን ይሉሽ ነበር በዛ ሰዓት ወፍራም ሆነሽ ሲያይሽ ከጓደኞቼ የማረሳው የሆነ እስከ 9 ወር ድረስ ከጓደኞቼ ጋር አልተገናኘንምና ቤቢ ሻወር የሚባለው ላይ ስንገናኝ አንዷ ጓደኛዬ እንደው እናትነት እንዳንቺ ከሆነ አዳምት ባረግ ይሻለኛል ይቅርብኝ አለች ያም ነገር አለ እና ደግሞ ሰውም ሲያገኝክ ያው እናቴንም ባልመስላቸው እናትሽን መሰልሽ እሷን አከልሽ ቆይ በጣም አበሻ ደግሞ እንትን አራስ ቤትም መጥቶ ከመጠየቅ ይልቅ
من أكلش دي هلو تنمايت من عمني خلقك بتعم تلكش من عمن بتعم قزفشي لهالنا يعني قرتنش يهونا سميتن يربش عالنا يعني قرنا بر سراليم مالت سراي ماركتينج نبرا يزانجزي ماركتر نبركون جمو ماركتينج سسارا يهونا بساو بتعم ميقامتو يتستقاكر عقوامي اللات من عمن بيا بيروم بيا بوتوم سلام من الزوار يعني نقرنا ميفرلق ونقس القاسي ميفرلق عالنا ወደ ስራም ተመልሼ ስገባ ያ ነገር የድሮ አቋሜ ላይ አልነበርኩምና ብዙም ሰዎች ምን አከልሽ ምን ሆንሽ ነው የሚሉኝና ወደ ሌላ ቦታ ማውን ወደ ውጪ ስራ ለመሄድም ደስ አይለኝም ነበርና ኮንፊደንሴን አጣ ነበር ልብስ ለመልበስ በተለይ ደግሞ ኢሊፎርም ነበርን ስራ ስንሰራ ምንም የሚሆነኝ ታቶ በራሴ ልብስ ነበር የምሰራው በጣም ይገርማል ግን ለዚህ አሁን ከርግዝናው በተጨማሪ ምናልባት እርግዝ ሆነሽ በቆየሽባቸው ጊዜያት ለርግዝናው እንዲያግዝሽ ተብሎ የምትመገቢያቸው ምግቦች ይኖራሉ በያስባለሁ ምናልባት እነሱ ተጽዕኖ አምጥተውብሽ ይሆን አዎ እነሱ ናቸው አሁን ላይ ክብደት የመቀነስ ፕሮግራሚን ሲጀምር እርግዝና ላይ በጣም ብዙ ካሎሪ ያለው ምግቦች ነበር የምጠቀመው ለምሳሌ እንቁላል ስጠቀም በጣም ከዳቦ ጋር እንደ ሳንዱች ያረኩኝ ስጋ የከተትኩኝ እና ደግሞ በጣም ጣፋጭ ተጠቀማለሁ ይሄ ብስኩቶች ተጠቀማለሁ ቸኮሌቶች ተጠቀማለሁ አምሮቱ ነው ግን አምሮቱም ሳይሆን ያው የሆነ መክሰስ ሰዓት ላይ የምግብ ፍላጎት ይኖርሃልና እንጀራ ሳይሆን መብላት የሚያምረኝ እንደዚህ ኩኪስ የሆኑ ነገሮች ጣፋጭ ነገሮችን ብመገብ ለኔ ቅልል ይለኝ ነበር ግን ያ ነገርም የተያያዘ ክብደቴ ላይ እንድጨምር አድርጎኛል አዎ በጣም ይገርማል ግን ከዛ በኋላ ያለው ነገር እንግዲህ ከነገርሽን ከወሊድ በኋላ ያለውን ነገር ተአምራ የሚባል ለውጥ ነው ለኔ ነገር ሳይቀየር አገር አርቶያን ዚማ ለውጥ ማለ ለውጥ ማለ ለሰባት ቶር ይመስለኛል የጨረሰብሽ ጊዜ ለውጥ ለማምጣት ይሄ ተአምራዊ ነገር እንዴት ሊመጣ ቻለ በምን ምክንያት ነው እንድትለወጭ ሆኖ ያው ለውጡ የሚመጣው ሁሉ ጊዜ ያው በሰራ ነው ብዙ ጊዜ ደግሞ በተለይ እናቶች የሚናገሩት ነገር አለ እኔ ማልስ ማንባበት ነገር እናት ስትሆን አራስ ስትሆን ምናምን አራስ ቢመጣው የእናትነት ውፍረት በንፋስ ይሄዳል ምናምንና ውፍረት ውፍረት ነው በንፋስ የሚሄድ ውፍረት የለም ስራ ያስፈልጋዋል ምግብን ማስተካከል ያስፈልጋዋልና ከሶስት ወር በኋላ ወደ ስፖርት ነው የገባሁትኝ ወደ ምግብን ወደ ማስተካከል ነው የገባሁትኝና ከዛ በኋላ ነው ለውጦችን ማየት የጀመርኩትኝ ምን አይነት የስፖርት እንቅስቃሴዎች ማድረግ ጀመርሽ ስጀምር ያው እንደነገርኩ 80 ኪሎ ግራም ነበርኩኝ ካርዶ ኤክሰርሳይዞችን መስራት አልችልም ነበር ብዙ ጊዜ ስሰራ ህይወለምታ ምናምን ስብራት ያጋጥመኝ ነበርና ሰውነቴን ገዘፍ ያለ ስለሆነ ይሄ እግሪ አካባቢ የመሸከም አቅም አልነበረውምና ሳየው ሳየው ካርዲዮ እንቅስቃሴዎችን ከመስራት ይልቅ ቀለል ባለ ነገር ነው ጀመርኩትኝ ወክ በማድረግ 10 ደቂቃም ይሆን ስጀምር በጣም መሄድ አልችልም ነበር ትንፋሼ ቆራረጣል ድሮ በጣም መሄድባት አስፋልት ያቺ ቅርቦ የነበረች የሰፈራችን አስፋልት አሁን ከ80 ኪሎ ግራም በኋላ ስጀምር በቃ መተንፈስ ያቅተኝ ነበር መሄድ አልችልምና እንትኔን ራሴን ማዳመጥ ጀመርኩኝ ራሴን ሳየው መጀመሪያ 80 ኪሎ ግራም ይያለው መሄድ የቻልኩት 10 ደቂቃ ነው ከዛ እየሄድኩ ደግሞ ከሳምንታት ከሁለት ሳምንታት በኋላ ለውጥ መምጣት ጀመረ አተነፋፈሴም እየተስተካከለ መጣ ወደ 20 ደቂቃ እያሳደኩት መጣሁኝ ከዛ 30 ያለ 40 ያለ የአንድ ሰዓት መሄድ ጀመርኩኝ ማለት ነውና ከጊዜ በኋላ ነው ወደ አንድ ሰዓት ይገባሁትኝ አንዴ ወደ አንድ ሰዓት ምናምን አልሄድኩ ከአስር ደቂቃ ተነስቼ አንድ ሰዓት ከዛ ወኩን ደግሞ ሰውነቴ በደንብ አዳፕት ሲያደርገው ወደ ካርዲዮ እንቅስቃሴዎች ጀመርኩኝ ሰፈራችን ወደ ቤተል አካባቢ ስለሆነ አስፋልት ላይ ማስ ስፖርት የሚሰሩ ልጆች አሉ ጠዋት ጠዋት እየወጣሁኝ እዛ መስራት ጀመርኩኝ ማለት ነው ካርዲዮ ግን ተመልካቾቻችን ምናልባት የማያውቁት ሊኖር ስለሚችሉ ምን አይነት እንቅስቃሴዎች ነው የሚይዘው ካርዲዮ ማለት ካርዲዮ እንቅስቃሴዎች ዩቲዩብ ላይ በጣም ብዙ ካርዲዮ እንቅስቃሴዎች አሉ እኔ የምሰራቸው የቦዲ ፕሮጀክት የሚባል አለ እሱን እንቅስቃሴዎች ነው የሚይዘው በጣም ቆንጆ ነው ይሄ ሚከብድ አይደለም ቀለል ያለ እንቅስቃሴ ነውና
እንደ ኤሮቢክስ አይነት ነው። ለዚህ ነገር ያነሳሳሽ ሰው ይኖር ይሆን? ምናልባት ያገዘሽ ሰው እንዲህ ብታረጊ ስፖርት ብትሰሪ አመጋገብሽን ብታስተካክይ ብሎ የገፋፋሽ ሰው የለም? ነው በራስሽ ምክንያት ነው የተነሳሽ? የተነሳሁት ያው በራሴ ምክንያት ነው። ከዚህ ቀደም ግን እህቴም የሁለት ልጆች እናት ናትና ቀንሳ አይቻለውና ሰው ማድረግ ያንን ነገር ማድረግ እንደሚችል አቃለሁ። እና ደግሞ ያው ባለቤቴም ስፖርት ይሰራልና በሱም የተነሳ እንቅስቃሴ ማድረግ እንዳለብኝ አቃለሁ። እናትነቱም አለ። ከዚህ በተጨማሪ የቤት ስራዎች ይኖራሉ። የቤትም ቤትም ነኝ ብለሽኛል። እነዚህ ሁሉ ግን ተጽዕኖ አላረጉብሽም ስፖርታዊ እንቅስቃሴውን ለማድረግ? አሁንም ድረስ ስፖርቱን ትሰሪያለሽ? በምትሰሪበት ጊዜ የቤት ያለው ነገር ልጅሽ እንደዚህ አይነቶቹ ነገሮች ተጽዕኖ አይደለም? አዎ፣ በተለይ ያው ጠዋት ላይ ስትነሳ እናት ስትሆን ደግሞ እንደ ኖርማል ሰው ቀጥ ብለህ ወደ ስፖርት አትሄድም። ልጅ ሊነሳብህ ይችላል በመሃልና መሄድ አትችልምና እሱን ፓርት ላይ ያው ባለቤቴም ያግዘኛል፣ ልጅን ይዘልኛልና በጠዋት እንደወጣ ይችላል ማለት ነው። አሁን ከለውጡ በኋላ ይሄ ሰውነትሽ ከመጣ በኋላ ምን አይነት ምግቦች ነው የምትመገበው? አሁን ኖርማል ሊሆን አመጋገብ ነው መመገበው፣ ግን ስፖርት ሰራለሁ። ሰውነታችን 80% ምግብ ላይ ነው ዲፔንድ የሚያደርገው፣ 20% ነው እንቅስቃሴ የሚያስፈልግ። በጣም እኔ ፎከስ አድርጌ የነበረው ምግቤ ላይ ነውና ለምሳሌ ይሄ እንደ ዳቦ አይነት ነገሮች፣ ካርቦሃይድሬት ነገሮች ኮምፕሊትሊ አልበላም ነበረ። ነጭ ነገሮች፣ ስንዴ፣ ፓስታ፣ መኮረኒ የተባሉ ዘሮችን አልጠቀምም ነበር ማለት ነው። እና እነሱን ማቆም ደረጃ ብትችሉ ማቆም፣ ወይ ካልቻላችሁ ደግሞ በመጠኑ ማድረግ። እና ደግሞ ስኳር በቃ ምንም ሻይ ድሮ ያለ ስኳር መጠጣት አልችልም ነበር፣ ግን በቃ ራሴን አሳመንኩት። ከዛ በባዶ መጠጣት ጀመርኩኝ ማለት ነው። ስኳር ጣፋጭ ነገር እንዳላቆምኩኝ፣ ከዛ በኋላ ክብደቴ እየተስተካከለ መምጫት ጀመረ። ስፖርቱ ደግሞ ያግዘኛል፣ መቀነስ ጀመርኩኝ ማለት ነው። አሁን ይሄንን የሰውነት ቅርጽ ከያዝሽ በኋላ እንደገና በፊት የሚያቆሽ ወፍረሽ በዛ ሰዓት ደንግጠው የነበሩት ሁሉ እንደገና ስትለወጭ ግብናሉሽ? ሱፐር ትን ያሁን ያስቀኛል። ለሁን ሰው በጣም ትልቅ ሆነ ኪያይክና ከዛ ይኮነ ታይም በኋላ አያገኝ ደሞ ያንቺ ቀድም ቀጭን ነበርኩኝ። ከዛ ወፍር ያዩኝ፣ ከዛ ስቀጥኝት ያዩኝ። ደሞ ሰው የሚያስበው በስፖርት በምግብ ያመጣውት አይመስላቸውምና በጣም ብዙ ጊዜ አሞሽ ነው ወይ ችግር አለ ወይ በጣም ብዙ ጥያቄ ያለውና ሳትፈልግ የሆነ ነው የሚመስላቸው። በቃ ይሄ ባንዲ ስትቀንስባቸው ሰው አስተያየቱ በጣም ብዙ አስተያየት አሞሽ ነው ወይ ችግር አለ ወይ ቤት ውስጥ ችግር አለ ምን የሚያሳስብሽ ነገር አለ ምናምን ይሉኛል። ግን ጠዋት ስፖርት እያወጣሁ ራሱ የሚያየኝ ሰፈሬ ሰው እንደዛ ነው የሚለኝ በብዛት። አሁን አንቺ እንግዲህ የለውጡን ሂደት ታውቂዋለሽ። እንዲህ አይነት ነገሮች በምን አይነት መንገድ ሊለወጡ ሊስተካከሉ እንደሚችሉ በደንብ የገባሽ ይመስለኛል። ምናልባት ይህ ነገር ያልገባቸው ደግሞ ወይ ደግሞ ድፍረቱን ያጡ ብዙ ሰዎች ይኖራሉ። እነሱን ለማስተማር ወይ ማዕከል ከፍተሽ እንደዚህ አይነት እንቅስቃሴ እንዲያደርጉ ስራዎችን ለመስራት ሀሳቡ የለሽ? አለኝ። አሁን ቲክቶክ ላይ የራሴ አካውንት አለኝ፣ ትርሲ ታያለው ብሎ ያገኙኛል። ሰላም፣ እንዴት ናችሁ? ዛሬ ደግሞ 26 ኪሎ ክብደቴን ስቀንስ ከሰራኋቸው ስህተቶች መሀል ላጋራችሁ ብዬ ነው የመጣሁት። የመጀመሪያው ስህተቴ ስፖርት ከመስራት ዳይት ከማድረግ ይልቅ ብዙ ዩቱብ ላይ የሚጠጡ ነገሮችን ንስካፌ በሎሚ ተጠቀሙ፣ ዝንጅብል በሎሚ ብዙ ነገሮችን ጠጡ ሲባል እነሱን ነገሮች ላይ በጣም ፎከስ አድረግ ነበረ። ለተወሰነ አንድ ወር የሚያህል ነገር ስፖርት ሳልጀምር ዳይት ሳላደርግ እነሱ ላይ በጣም ዲፔንድ ሆኜ ነበረ። ፋይናሊ ራሴን ያገኘሁት በግሉኮስ እና ሐኪም ቤት ሆኜ ነው። እዛ ላይ ሰራለው፣ ከተሞክሮ ያካፍላለው እና አንዳንዴ ክብደት ለመቀነስ የምናደርጋቸው ስህተቶች አሉ፣ ስህተቶቼን እናገራለው። ያው በእኔ ስህተት ሰው መማር አለበት ብዬ ስለማስብ ማለት ነው። የኔን ስህተት ከመድገም ይልቅ ስህተቶቹን አውቀው ወደ አዲስ ፕሮግራም እንዲገቡ እዛ ላይ እናገራለው። በግሌም ደግሞ ክብደት መቀነስ የሚፈልጉ እናቶችን እህቶችን እያሰለጠንኩ እገኛለው። ያው ጥሩ ለውጥ አላቸው። ለውጣቸውንም እንደዚሁ ቲክቶክ ላይ ነው ፖስት ማድረገው በብዛት። እንደዚህ አይነት ነገሮችን እየሰራሁ ነው። በየጊዜው ስትሰሪያቸው ምን ያህል ኪሎግራም ነው እየቀነስሽ የመጣሽው?
ይሄን ነገር ለብዙ ሰዎች ብናገር ደስ ይለኛል። ብዙ ሰዎች የሚሸወዱት ነገር አለ። ያው ለውጥን ኤክስፔክት ስናደርግ አንዳንዴ በወር ውስጥ 20 ኪሎ ግራም ብቀንስ 30 ኪሎ ብለው ሊጀምሩ ይችላሉ። ግን ኤክስፔክት ማድረግ ያለብህ ትንሽ ይሆን ነው፣ ሚኒመም ዋን ነው። እና ዋናው ፕሮግረስህን መጀመር፣ ከዛ ደግሞ የሚመጣውን ለውጥ መከታተል ነው ያለብህ። እና እኔ እንደውም ከዚህ ቀደም አመጋገቤ እንዴት እንደማረግም አላቅም ነበርና ዝም ብዬ ነው በራሴ የጀመርኩት። ጎግል ላይ በማገኛቸው ነገሮች እና ራሴን እያየው ሰውነቴን እያየው ቲዮሪዎች ደግሞ አሉ፣ ይሄ በብለድ ታይፕ በምናምን የሚባሉ እነሱን እያየሁኝ ያገኘሁትን ነበር የምጠቀም የነበረው። እና የመጀመሪያው ሳምንታት ስጀምር በጣም ብዙ ኪሎ አልቀነስኩም። በሳምንት ውስጥ 1 ኪሎ፣ በወር ውስጥ እስከ 4 ኪሎ ምናምን ነበር። በጣም ትንሽ የኪሎ ግራም ነበር መቀነሰው። እሱንም ያው አሁን ላይ ሳስበው ካለማወቅ የተነሳ ነው፣ ከምን መጀመር እንዳለብኝ ስላላወቅኩ ነው ማለት ነው። እና ከዛ በኋላ ግን ፕሮሰሱን ከእንደገና በየወሩ አፕዴት አደርጋለሁ ራሴን ማለት ነው። 4 ኪሎ ከቀነስኩኝ በዛኛው በሚቀጥለው ደግሞ ወራቴ እንድጨምር ነው የማደርገው። እና ይህን የምመገባቸውን ምግቦች ስኬጁል አደርጋለሁ። በዚህኛው ሳምንት 4 ኪሎ ከሆነ በዚህ ወር ያስቀነሰኝ፣ በሚቀጥለው ወር ደግሞ መመገብ ያለብኝ ምግቦች ስኬጁል አድርጌ ጽፍና መገባቸዋለሁ ማለት ነው። እና እንደዛ ሳደርግ ለውጡ መምጣት ጀመረ እንጂ አንዴ ለውጥ አልመጣም እኔ ጋ፣ ቀስ እያለ ነው የመጣው። እና እንደዛም እያደረግኩኝ ያው ፕሮሰስ ነው፣ አንዴ አይመጣም። ፕሮግረስህን ከጀመርክ በኋላ 1 ኪሎ፣ 2 ኪሎ፣ 3 ኪሎ እያለ ነው የሚመጣው። እስከ 7 ወር በአንዴ አልተለወጥኩም እኔ ራሴ። በ7 ወር ጊዜ ነው 26 ኪሎ የቀነስኩትኝ። እና ጊዜው በጣም ረጅም ነው፣ አሰልቺ ነው። በመሀል የማቆምም ነገር አለ። ግን ከእንደገና ግን መለወጥ እንዳለብኝ ሁል ጊዜ ራሴን ስላሳመንኩትኝ እየወደኩም እነሳ ነበር። አመጋገብ ላይ ያው የየሰው ክብደት ለመቀነስ የሚጀምረው ፕሮግረስ ይለያያል። እኔ እንዴት መሰልኩ፣ ቁርስ፣ ምሳ፣ እራት መብላትም ወድ ልጅ ነኝ እና ብዙ እንትኖች አሉ፣ የዳይት ፕሮግራሞች አሉ፣ ኦማድ አለ፣ ኢንተርሚቴንት ፋስቲንግ አለ፣ ብዙ አሉ። እና እነሱን እኔ ማድረግ አልችልም ነበር። እናትም ነኝ፣ ያስፈልገኛል፣ መመገብ አለብኝ። ራሴን ያሳመንኩትኝ በቀን 3 እየበላሁኝ ስፖርት እየሰራሁኝ መለወጥ እንደምችል መጀመሪያ አሳመንኩትኝ። ከዛ በኋላ ቁርስ ላይ ቀለል ያሉ ነገሮችን ነው የምጠቀመው። ለምሳሌ እንደ ጁስ ሊሆን ይችላል፣ አትክልትና ፍራፍሬዎችን ነው የምጠቀመው። ምሳሌም ድሮ 2 ቁርጥ ነበር ምበላ የነበረው ማለት ነው። እና ያደረግኩት ነገር ካሎሪ ዲፊሲት ነው። ያው የምመገበውን አመጋገቤን ቀንሼ ስፖርቴን ነበር ምሰራ የነበረው ማለት ነው። እና 2 ቁርጥ የምመገብ ከሆነ ወደ 1 ቁርጥ እያሳነስኩት መጣሁ ማለት ነው። እና እራት ላይ ደግሞ ቀለል ያሉ አትክልቶችን እንደ ብሮኮሊ፣ የአበባ ጎመን እና ሰላጣ ምናምን ነበር የምጠቀመው፣ ቀለል ያለ ነገር። እና ከዛ በኋላ ለውጡ እየመጣ መጣ እና በቀን 3 ነው የምመገበው። በመሀል ደግሞ የረሃብ ስሜት ሲሰማኝ ቀለል ያሉ ነገሮችን እበላለሁ፣ አትክልትና ፍራፍሬዎችን ማለት ነው። የመክሰስ ሰዓት ላይ የመክሰስ ሰዓት ላይ ከቁርስ በኋላ እስከ ምሳ ያለው ታይም ላይ ያው ረሃብ ስሜት ሊኖር ስለሚችል አትክልትና ፍራፍሬዎችን ወስድ ነበር። በደንብ ክብደት ለመቀነስ የሚያስፈልግን በብዛት ፕሮቲንና ፋይበሮችን ነው መመገብ ያለብን። ቅድም እንቁላል ስልክ እንቁላል በደንብ ያስፈልጋል። ለመቀነስ የሚያስብ ሰው ያው ፕሮቲን ላይ ነው ፎከስ ማድረግ ያለበት እና ፋይበር ደግሞ ሆዳችንን ያዝ ያደርግልናል እና እነሱ አይነት ነገሮችን እመገባለሁ። ድሮ ባለማወቄ እንቁላል ስመገብ ያው በስንዴ ዳቦ ምናምን በዳቦ እያረኩ ነበር። ግን አሁን እንቁላል ላይ ስመገብ በገብስ ዳቦ ዳቦውንም መቀየር አለብህ አይደለም። ከስንዴ ይልቅ ገብስ ነገሮችን፣ አጃ ነገሮችን መጠቀም ጀመርኩኝ ማለት ነው። እና ፕሮግረሴ ላይ በጣም ለውጥ ያመጡልኝ ነገሮች እነሱ ናቸው። ግን ይህን ሁሉ ከየት ተማርሽ? የአመጋገቡ ሊሆን ይችላል፣ የስፖርታዊ እንቅስቃሴ ሂደቱ ሊሆን ይችላል። እያንዳንዱን ነገሮች ለክብደት መቀነስ መሰረታዊ የሚባሉ ነገሮችን እንዴት አወቅሻቸው? አንቺ ከምን ተማርሽ? ራሴ ላይ በቃ ራሴ ላይ በደንብ ሞክር ነበረ። ሁሉን ነገር ያየሁትን ነገር ኢንተርኔት ላይ ጎግል ላይ። አሁን ያው ብዙ ጊዜ የምንሸወደው እጃችን ላይ ስልክ አለ፣ ግን እንዴት አጠቃቀሙን አናውቅም። እና ብዙ ጊዜ የማጠፋው ምን መመገብ አለብኝ፣ ምን መብላት አለብኝ ደግሞ በዚህ ሰዓት እያልኩ ነበር ራሴን ለመለወጥ እንትን ምለው ማለት ነው። እና ብዙ ጊዜ ዩቱብ ላይ የሚሰሩ ቪዲዮዎች አሉ ክብደት ለመቀነስ፣ እነሱን አይ ነበር
ጎግል ላይ ደግሞ ሰርች እያደረግኩኝ መመገብ ያለብኝን ምግቦች እየወሰድኩኝ መመገብ ነበረ። እንግዲህ የጤና ባለሙያዎች ሳይሆኑ ወይ ደግሞ ከዚህ አይነት ሙያ ውስጥ የሌሉ ሰዎች በግምታዊ መንገድ ሊሆን ይችላል የተለያየ መልእክትን ያስተላልፋሉ ኢንተርኔትም ላይ ቢሆን ማለት ነውና የተሳሳተ አይነት አመጋገብ እንድንመገብ የሚያደርጉንም ሰዎች ይኖራሉ። እኛም ራሳችን ደግሞ አስበንበት እንዲሁ በግምት ማለት ነው ይጠቅማሉ ብለን እናስባቸው አመጋገቦች ይኖራሉ። ከዛ አንፃር እስከ ካንቺ ከመታቀቅ ያው ቀድመም ስናግርክ የነበረው እኔ የሚያግዘኝ ሰው ስላልነበረ ብዙ ጊዜን ማጠፋው ዩቲዩብ ላይ ኢንተርኔት ላይ ነውና በብዛት ዩቲዩብ ላይ ደግሞ ስታይ ሰዎች እየወጡ ይሄንን ብጠቀም ነበረ ኤረርቶኛል ግን መጠኑን አይናገሩም። በቀን ስንት መጠቀም እንዳለብን በሳምንት ውስጥ እስከ ስንት ሳምንት መጠቀም እንዳለብን አይናገሩንምና ይሄ ነገር ጠቅሞኛል ክብደቴን ለሁለት ወር ለሶስት ወር ረርቶኛል ይላሉና እሱን ነገር በጣም አይስለነበረ የሶስት ወር ማራስ ነበርኩኝ ክብደት የመቀነስ ፕሮግራሚን ስጀምር። ከዛ በኋላ ምግቤን ሳስተካክል አንድ ላይ ማድረግ የጀመርኩት ይሄ ዝንጅብል ሎሚ ምናምን በጣም እጠቀም ነበር። በቀን ውስጥ ያው መጠቀም ካለብኝ መጠን በላይ እጠቀም ነበር። ማታ ለተኛ ስል አንድ ብርጭቆ መጠቀም ሲገባኝ እኔ በፔርሙስ አድርጌ ነበር መጠቀም የነበረውና ያ ነገር በጣም ጎርቶኛል። ፋይናሊ ከሶስት ወር በኋላ ራሴን ያገኘሁት ግልኮስ ተሰክቶልኝ ምግብ ጨጓራዬ መውሰድ አይችልም ነበር ደም ነበር እንትን የሚለኝና ያ ነገር ሁላ ደርሶብኛልና ከጊዜያት በኋላ ራሴን ሳገኘው እንደዚህ አይነት ነገሮችን ማድረግ እንደሌለብኝ ነው የተረዳሁት። እና ስታረጉም በመጠን መሆን አለበት። እንደኔ በፌርሙስ ወይም በትልቅ እቃ ሳይሆን መጠቀም ያለባችሁ ያው በቀን ውስጥ ከሁለት እስከ ሶስት ቢጠቀሙ በጣም ቆንጆ ነው። እኔ ግን ከዛ በላይ ነበር ኤክሰስ መጠቀም የነበረውና አንዳንዴ ባለማወቅ ንስካፌ በሎሚ ሲባል ዝንጅብል በሎሚ ሲባል በጣም ብዙዎቻችን እንጠቀመዋለን። እኔ የምጠቀመው ነበር ግን መጠኑን ብናውቅ እና በመጠን ብናረገው ያንን ነገር በጣም አሪፍ ነውና ከመጠን ሲያልፍ ማንኛውም ነገር መድኃኒትም እንደሚገለው ሁላ ይሄ ነገር ከመጠን ሲያልፍ ደግሞ የጨጓራ በሽተኛ ነው የሚያረገውና ፋይናሊ እኔንም የገጠመኝ እሱ ነገር ስለሆነ ይሄንን ነገር ማስተካከል ቢችሉ በጣም አሪፍ። ውሃስ ግን እንዴት ነው? የውሃ አጠቃቀምሽስ ምን ይመስላል? ያው በቀን ውስጥ አንድ ሰው ክብደት ለመቀነስ ከሁለት እስከ አራት ሊትር መጠቀም አለበት። እኔ የምጠቀመው የነበረው 2 ሊትር ነው። በጣም ውሃ መጠጣት አልችልም ነበረ እና አጠቃቀሜን ምን አደረኩኝ? ይሄ ውሃ ከማይጠጡት ወገን ነኝ። ድሮ አንድ ብርጭቆ ራሱ አልጠቀምም ነበርና የውሃ መጠጫ ኮዳ አዘጋጀሁኝ። ያቺ ኮዳይን ሳይ ውሃ መጠቀም እንዳለብኝ መጠጣት እንዳለብኝ ሁሉ ጊዜ ታስታውሰኛለችና ኮዳይን ካጠገቤ አላ በቃ ዞር አላረጋትም ነበር። ከዛ በላይ ከሁለት ሊትር በላይ እንድጠጣ ያደርገኛልና አንዳንድ ሰው እንደኔ ሆነ ሰው ውሃ መጠጣት ልምዱ ያልሆነ ሰው የራሱ የሆነ ኮዳ አዘጋጅና ቢጠቀም አሪፍ ነውና ውሃ መጠጣት የግድ ነው። ክብደት መቀነስ የሚያስብ ሰው ያስፈልገዋል። መጀመሪያ ላይ ያው በጣም ቀልጣፋ ነበርኩኝ። መሄድ የምፈልገውን ነገር እሄዳለሁ፣ ሰራለሁ። ግን 80 ኪሎ ግራም ሲሆን ድሮ ማድረግ የምችላቸውን ነገሮች አልሄድም ነበር። ቅድምም እንደነገርኩህ መንገድ ሲሄድ ደክመኝ ነበረ፣ ትንፋሽ የለኝም ነበርና ቀጥታ የሆነች መንገድ እንደ ዳገት ነበር የሚታየኝና በጣም ፊዚካሊ ላይ በጣም ትልቅ ለውጥ ነበር። ከዛ ከቀነስኩኝ በኋላ ያው አክቲቪቲ እንደ ድሮ ነው የተመለሰው። መራመድ እችላለሁ፣ አሁን ስፖርት ላይ በደንብ ሰራለሁ፣ ሚደክመኝ ቦታ የለም። ድሮ ግን ገና ስፖርትም ጀምሬ 20 ደቂቃ ከሰራው በኋላ ውይል ረፍል ነበረ። አሁን ግን ያ መቆራረጥ የለም። ቀጥታ አንድ ሰዓት ተኩል ነው የምሰራው፣ አንድ ሰዓት ተኩልን ጨርሼ ነው ስፖርቴን የምጨርሰው። ድሮ ግን 30 ደቂቃ ሰርቼ 40 ደቂቃ ሰርቼ ወይ ስፖርቴን አቋርጬ ወደ ቤቴ ጋባ ነበር፣ ይደክመኝ ነበርና ያ ነገር ነበረ። አሁን ግን በስትክክል ነው ሰዓቴን ጠብቄ ሰርቼ የምገባው ማለት ነው። አሁን እኔ የወለድኩትኝ በሲ ሴክሽን ነው እና እዛ አካባቢ ድሮ ፍላት ነበረ። አሁን ግን ያው ፍላት ነው፣ ግን ትንሽ ቦታ የሚቀር ነገር ይኖራል። እንደ ድሮ ልንመለስ አንችልም፣ ግን ትቀጥናለህ። ከዛ ደግሞ ማስተካከል የምትፈልጋቸውን ኤሪያዎች ግን ከእንደገና በስፖርት ነው የምታስተካክለው። ለምሳሌ ድሮ ላይ በደንብ ሆዴ የገባ ነበረ፣ ጌጥ ነበረ፣ ምናምን በደንብ የተስተካከለ ሰውነት አቋም ነበረ። አሁን ላይ ግን ስቀንስ ሙሉ ለሙሉ ነው የቀነስኩት፣ ከላይ እስከ ታች ነው የቀነስኩት። እና ማምጣት የፈለኩትን የሰውነት ፓርቲን ደግሞ ከእንደገና በስፖርት ነው አሁን እያመጣው ያለሁት። መስራት የምፈልግ አሁን ላይ የምሰራቸው መስራት የምፈልጋቸው ኤሪያዎች ላይ ለምሳሌ
ቦርጬ ላይ ሰራለሁ እና ደግሞ ስኳቶችን በደንብ ሰራለሁ። ግን ቅርጽ ተጠብቆ መሄድ ይቻላል ማለት አሁን አንቺ ምንድነው ቀድመሽ ይሄንን ስፖርት ጀምረሽ ቢሆን በፊት የነበረው ነው የሰውነትሽን ቅርጽ ተጠብቀሽ መምጣት ትችይ ነበር በስፖርቱ? ድሮ ነበርን ያው የብዙዎቻችን ችግር ምን ይመስላል መሰለኝ አሁን ላይ መስሃል የብዙዎቻችን ችግር በቃ ቦርጭ አይቀንስልኝ እንጂ ሌላው ቅርጽ ይቀመጥ ምንል ሰዎች አለን። ግን ቦርጭ ላይ ብቻ አይቀንስም። ቦርጭም አንድ የሰውነታችን አካል ነው። ስንቀንስ ከላይ እስከታችን ቀንስና ማስተካከል የምንፈልጋቸውን ቦታዎች በስፖርት ነው የምናስተካክላቸው። ያው ዳይት ነው ምግብ ነው የምታስተካክለው። ምግብ ደግሞ ሲያስቀንስ ሙሉ ለሙሉ ነው የሚያስቀንሰው። እጅክን፣ እግርክን፣ ሆድክን ብሎ አይመርጥም። የምታስተካክለው ባላንስ የምታረገው በስፖርት ነው። እኔ ባላንስ ያረኩትኝ በዛ ነው። ዳይት አረጋለሁኝ እንዲጨምርልኝ የምፈልገውን የቦዲ ፓርቲን ኤክሰርሳይዝ ሰራበታለሁ። እንዲቀንስ የምፈልገውን ደግሞ የሆዲን ፓርቲን በደንብ ሰራበታለሁ። እንዲቀንስ የሚያደርግ ሌላ ስፖርቲስ? አዎ ሌላ እንደዛ እያልኩኝ የከፋፈልኩኝ የእግር የሆድ እያልኩኝ ነው የምሰራው ማለት ነው። እርግዝና ላይ በጣም ጣፋጭ ነገሮችን አዘወትር ነበረ። እንደ ዳቦ፣ ቸኮሌት፣ ስኳር የመሳሰሉ ነገሮችን በጣም እጠቀም ነበር እና አሁን ላይ እነዛ ነገሮች እንዳስወፈሩኝ ስለማቅ ያው አሁን በሚቀጥለው እርግዝና ላይ እነዛን ነገሮች በመጠኑ በማድረግ ለማስተካከል ሞክራለሁ ማለት ነው። እስከ 80 እንኳን ምደርስ አይመስለኝም እና ውፍረትም ቢመጣ አሁን ላይ ግን እንዴት ባላንስን ማድረግ እንዳለብኝ አውቃለሁ። ምን መመገብ እንዳለብኝና ከዛ በኋላም ያለውን ለውጥ ከእንደገና ነው የሚቀጥለው። የሚያቆም ነገር የለም። በእርግዝና ጊዜም ሊሰራ የሚችል ስፖርታዊ እንቅስቃሴ ይኖራል ብዬ አስባለሁ። ይኖራሉ አሉ። አዎ ብዙ ሰዎችም ስፖርት ይጀምሩና ከእንደገና ያሰልችቷቸው ቀደምም እያልሽ ነበር የመሰላቸት ነገር ይኖራል እያልሽ ነበር። ይሰለቹና ከእንደገና ያቋርጣሉ ወይ ደግሞ እንደገና ይጀምራሉ። እንዲህ አይነት ችግሮች ይኖራሉ። ለነሱም ጠቅላላ አርገሽ ካንቺም ልምድ አንጻር አያይዘሽ እንደ መልእክትም ብታስተላልፊላቸው? እኔ መጀመሪያ ማስተላለፍ የምፈልገው ሁላችንም መጀመር ስንፈልግ የሆነ ስፖርት መጀመር ዳይት ፕሮግራም መጀመር ይመስለናል፣ ግን አይደለም። ያ ሳይሆን መጀመሪያ አይምሮአችን ላይ ነው መስራት ያለብን። ማይንድሴታችንን በደንብ መስራት አለብን። አይምሮአችንን ከሰራንበት የማቆም ስሜት በኋላ ላይ እጭ በቃኝ የማለት ስሜት አይኖርም። እኔ ካደረኩት እነሱም ይጠቅማቸዋል ብዬ የማስበው በደንብ ራሳችሁን ማሳመን አለባችሁ። ምክንያቱም አጀንዳ ነበረኝ እና ምን መሆን እንደምፈልግ እዛ ላይ ሁል ጊዜ ጽፋለሁ። ሰዎች ዲያሪ የሚጽፉት ይሄ ለፐርሰናል ለሆነ ነገር ይመስለናል፣ ግን ያ ነገር አይደለም። ክብደትም ለመቀነስ ዲያሪ ያስፈልገናል እና መጀመሪያ ጎላችሁን ሴት አድርጉ። ከዛው ይሄ ማይንድህን ስታሳምነው መሆን የምንፈልገዋለ። እኔ 80 ኪሎ ላይ እያለሁኝ መሆን የምፈልጋት ኪሎ 55 ኪሎ ነበርኩና እጽፍ ነበረ ሁል ጊዜ። በቃ አይምሮዬ እንዲያስታውስልኝ እንዳረሰው ሁል ጊዜ ከ80 ወደ 55 ነው መምጣት የምፈልገው። ራሴን እሰራበት ነበረ። ከዛ ደግሞ እናቶችም ከሆኑ ድሮ ቀጭን ከነበሩ ወይም ደግሞ የሚያደንቋቸው አክተሮች ሴሌብሪቲዎች ካሉ ስታያቸው የሚያምር አቋም ያላቸው ሰዎች አሉ አይደለ? እነሱ ሊረዱ ይችላሉ። እኔ ረዳኝ ነገር የድሮ ፎቶዎች የነበሩ የድሮ ፎቶዬን 80 ኪሎ ያለሁኝ የድሮ ፎቶዬን ቁምሳጥኔ ላይ ለጠፍኩትኝ። ራሴን ሳዘጋጅ ማለት ነው ያደረግኩትኝ። ቁምሳጥኔ ላይ ለጠፍኩትኝ። መስታወቴ ላይ ማያት የ80 ኪሎ ግራም ትርሴትን ነው። ቁምሳጥኔ ላይ ማያት ደግሞ የ50 ኪሎ ግራም የ55 ኪሎ ግራም ትርሴትን ነው እና ሁል ጊዜ ይጋጭብኝ ነገር ያ ነገር መኝታ ቤቴ ስገባ ሁል ጊዜ ይጋጭብኝ ነገር ይሄንማ ማምጣት አለብኝ እና ይሄ እንድጠነክር ነው የሚያደርገኝ። ራሴን መስታወት ላይ ሳይና ራሴን ቁምሳጥኔ ላይ ሳይ ይሄ ስሪ፣ በርቺ፣ ሂጂ የሚል ነገር ነው። በቃ ገና ይቀርሻል። ቢደክመኝ ራሱ ያ ነገር ያበረታኝ ነበር። መሆን መፈልጋት ያችን ነው ማለት ስዕል ስያለው ራሴ ላይ መሆን መፈልጋት ሴት ያችን ነው ብዬ ስዕል ስለሳልኩት ሁል ጊዜ እንዳላቆም ያደርገኝ ነበርና እንትኔም ደግሞ አጀንዳዬንም ደግሞ ሁል ጊዜ ከፍቼ ሳይ 55 ኪሎ ላይ መምጣት እንዳለብኝ ያን ፕሮግረሴን ጽፌበታለሁና ያንን ለማምጣት የምችለውን ሁላ አጥር ነበርና
መጀመሪያ መስራት ያለባቸው አይምሮአቸው ላይ ነው። አይምሮክን ካሰራው እንደምትፈልገው ካሳመንከው ነገሮችን ካመንክባቸው እኮ ምንም የማይቻል ነገር የለምና መጀመሪያ ላይ አይምሮአችሁን ስሩበት። ከዛ በኋላ ክብደት የመቀነስ ፕሮግራሙ በጣም ቀላል ነው። ከዛ ስፖርት ስትጀምር ዳይት ስታረግ እየቀነሰ ይመጣልና ደግሞ በጣም ኦቨር ኤክስፔክት አታድርጉ። 1 ኪሎም ቢሆን 2 ኪሎም ቢሆን የሆነ ደስ ብሎክ ነው መቀበል ያለብህ። ዋናው ፕሮግረሱን መጀመርክ ወደዛ ነገር መግባትክ ነው እንጂ ኪሎግራሙ አፌክት ሊያደርግ አንተን ሊገዛ አይገባም። የሰዓት አጠቃቀምሽስ እንዴት ነው? መኝታ ላይስ እንዴት ነሽ ግን? አው ድሮ ላይ ምን መሰልኩ በጣም አልተኛም ነበር። 7-8 ሰዓት ነበር መተኛ የነበረው። ከዛ በኋላ ግን ክብደት መቀነስ ፕሮግራሚን ሲጀምር በቀን ውስጥ ከ6-8 ሰዓት የእንቅልፍ ፕሮግራም ያስፈልጋል። ረስት ያስፈልጋል፣ እንቅልፍ ያስፈልጋልና ያንን ነገርን አቆምኩኝ። ሶሻል ሚዲያ ላይ ማሳለፈው ምገለውን ጊዜን አቆሜ በጊዜ መተኛ ጀመርኩኝ። ከዛ በአግባቡ ከ6-8 ሰዓት ተኛለሁ። አለርሜ ሲጮህ ተነስቼ ወጣለሁ ማለት ነው። እና በጊዜ ለመተኛት መሞከርም አሪፍ ነገር ነውና እንቅልፍም ደግሞ ወሳኝነት አለው። ለነገ ብርታታችን የሚሆነው የዛሬ ረፍታችን ነው። በቀን ምን ያህል ሰዓት ነው የሚወስድብሽ ስፖርት ስትሰሪ? ስጀምር ያው ከ10 ደቂቃ ነበር የጀመርኩት። አሁን ላይ የምሰራው ቤት ውስጥ እምሰራለው በዩቲዩብ። እስካሁን ጂም ገብቼ አላቅም ሄኖላ ኪሎግራም ስቀንስ ማለት ነው። ቤት ውስጥ የ45 ደቂቃ የ50 የ60 ደቂቃ ስፖርቶችን ሰራለሁ። ከቤት ደግሞ ከወጣሁኝ ደግሞ ማስ ስፖርት ሰፈራችን ቤተል አካባቢ ስለሆነ እዛ አካባቢ ሰራለሁ በህብረት ከሰፈር ሰዎች ጋር ማለት ነው። የተለያዩ ሰዎች ከአንቺ ምክር ሀሳብ ለማግኘት ወይ ደግሞ አንቺን ለማግኘት የሚፈልጉ ሰዎች ይኖራሉ። ቅድምም እያወራ ነበር ሀሳብም አለሽ ሰዎች እንዲለወጡ ለማድረግ ና አድራሻሽን ለተመልካቾቻችን ብትነግሪያቸው። ያው በስሜ ትርሲት አያሌው ብለው ቲክቶክ ላይ የሚያገኙኛል፣ ኢንስታግራም ላይም ትርሲት አያሌው ብለው ያገኙኛል። በዛ ነው አድራሻዬ ማለት ነው። ማመስገን የምፈልገው ያው መጀመሪያ እግዚአብሔርን ማመስገን እፈልጋለሁ። ምክንያቱም ጽናቱን ሰጥቶኝ እስካሁን ድረስ በትዕግስት እንድበረታ ያደረገኝ እሱ ነው እና አምላኬን አመሰግናለሁ። ከዛ በኋላ ደግሞ ቤተሰቦቼን፣ ባለቤቴን በጣም አመሰግናለሁ። ምክንያቱም ሁል ጊዜ በርቺ፣ ይቀርሻል፣ ማድረግ ትችያለሽ እና እንደማደርገው ሁል ጊዜ ይነግሩኝ ነበር እና ያ ነገር ለእኔ በጣም ትልቅ ነገር ነው። ሌላው ደግሞ ስፖርት አብሬያቸው የምሰራው የሰፈሪ ልጆችን በጣም አመሰግናለሁ። ምክንያቱም አንዳንዴ ፔመንት ከፍለን ጂም ሄደን የማናገኘውን ነገር በነፃ ነበረ ለእኛ የሚሰጡን ማለት ነው። ያ ነገር ደግሞ ለእኔ የመለወጥ አካል ስለሆነኝ በጣም አመሰግናለሁ። የተወደዳችሁ የዩሃ ሚዲያ ተከታታዮቻችን፣ ከዝግጅታችን እጅግ እንደተማራችሁ ነው የምናስበው። እንግዲህ እንዲህ አይነት ለውጦች እንዲህ አይነት አስገራሚ የሚባሉ የአካል ለውጦችን ማምጣት እንደሚቻል ተግቶ ከተሰራ ብዙ ነገር መለወጥ እንደሚችል ነው የተማርነው እና ትርሲትም እዚህ ስቱዲዮችን ድረስ መጥታ ቆይታ አድርጋለች። ከእሷ ህይወትም ብዙ እንደተማራችሁ ነው የምናስበው። የዛሬውን መሰናዶ ጌታቸው በላይ ወደ እናንተ አድርሻለሁ። ሙሌ በካሜራው ከኛ ጋር ነበር። ስለነበረን ጊዜ እናመሰግናለን። ቸር ቆዩን።